በባህር ዳር ከተማ በሁሉም ትምህርት ቤቶች የ2017 የትምህርት ዘመን የመማር ማስተማር ሂደት ተጀምሯል። በከተማዋ በዚህ ዓመት በሁሉም የክፍል ደረጃ ከ136,000 በላይ ተማሪዎች በ121 የግልና የመንግስት ትምህርት ቤቶች ገብተው ትምህርታቸውን እንደሚከታተሉም ተገልጿል። ይሄነው ዋጋቸው ዝርዝር አዘጋጅቷል። በአማራ ክልል የ2017 የትምህርት ዘመን የመማር ማስተማር ሂደት መስከረም 7 ቀን ተጀምሯል። በባህር ዳር ከተማ ቅኝት ባደረግንባቸው የፋሲሉ አጠቃላይ ሁለተኛ ደረጃና የካቲት 23 የመጀመሪያ ደረጃ ትምህርት ቤቶች ተማሪዎች በመማሪያ ክፍሎቻቸው ውስጥ ከአስተማሪዎቻቸው ጋር ተገናኝተው የአመቱን ትምህርት ጀምረዋል። ጎን ለጎን ዘግይተው የመጡ ተማሪዎች ምዝገባም እየተካሄደ መሆኑን የፋሲሉ አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ደመቁ ዋለ ተናግረዋል። ያሉትን ተማሪዎች ኦሪንቴሽን በመስጠት ትምህርት እንደሚጀመር እውቅና ፈጥረን ጀምረናል። በእቅድ ያዝነው 1700 አካባቢ ያዝነው የተማሪ ቁጥር ነው። ግን እስካሁን ድረስ በምዝገባ ያለው 1300 አካባቢ ደርሰናል። የመጽሐፍ እጥረት አለ። ነገር ግን ባለው ማቴሪያል ያው እናስጀምራለን። በተመሳሳይ የካቲት 23 ትምህርት ቤት ርዕሰ መምህር የዝባለ መለሰ ትምህርት ቤቱ በዚህ ዓመት ከሚቀበላቸው 1000 ተማሪዎች ውስጥ 90% የሚሆኑት ተመዝግበዋል ብለዋል። ተቀብለን ተማሪዎችን አስተናግደናል። እየተማሩ ነው። እቅድ 1063 ነው። እቅድ የተሰጠነ ምዝገባ የመዘገብነ 90% ደርሰናል። ምዝገባ ላይ 960 ተማሪዎችን መዝግበናል። አንድ እስከ 8 ክፍል ማለት ነው። እሱም መዝግበን ያው አሁንም እየተመዘገቡ ነው። ዘግቶ የመጡ ማህበረሰቦች አሉ። እነሱን እያስተናገድን ነው ያለን። የባህር ዳር ከተማ ትምህርት መምሪያ ኃላፊ ዶክተር ሙሉ አለማቤ በባህር ዳር ከተማ በሁሉም ትምህርት ቤቶች ለመመዝገብ ከታቀደው 136,000 ተማሪዎች ውስጥ ከ94,000 በላይ የሚሆኑት መመዝገባቸውን ተናግረዋል። መስከረም 7 ቀን በሁሉም ትምህርት ቤቶች በጥሩ ሁኔታ ትምህርት መጀመሩንም አንስተዋል። ዞር ዞር ብለን ባየናቸው ትምህርት ቤቶች አንዳንድ የሚጠበቁ እንትኖች ይኖራሉ። የመጀመሪያ ቀንም ስለሆነ ዞሬስ ባየባቸው ትምህርት ቤቶች መምህራን ቦታቸው ላይ ናቸው። አሁን ነባሩ ተማሪ ትንሽ ትምህርት ነገም ነገ ወዲያም እያለ ስለሚመጣ ነባሩ ተማሪ ላይ ቀዝቀዝ የማለት ነገር አለ። ግን የመጣውን ተማሪ ግን መምህራን እንዳያችሁት የመጣውን ተማሪ ክፍል ውስጥ አስገብተው አኑዋል ፕላን አዘጋጅተዋል። የዴይሊ ለሰን ፕላን አዘጋጅተዋል። ይህንን የመጀመሪያ የመማር ማስተማር ቀንን ለማስጀመር በሚያስችልና ለነገ በኋላ ምቹ ሁኔታ ለመፍጠር በሚያስችልበት ሁኔታ ላይ ናቸው የሚል ግምገማ ነው። አሁን በጠዋቱ ያለ በባህር ዳር ከተማ በምክትል ከንቲባ ማዕረግ የከተማና መሰረተ ልማት መምሪያ ኃላፊ አቶ ተሻገር አዳሙም በከተማዋ ጤናማና ሰላማዊ የመማር ማስተማር ሂደት በሁሉም ትምህርት ቤቶች እንዲኖር የከተማ አስተዳደሩ በትኩረት እየሰራ መሆኑን ጠቁመዋል። ትምህርት ማስጀመር የሚያስችል የቅድመ ዝግጅት ስራ ስንሰራ ቆይተናል። ተዘዋውራችሁ እንዳያችሁት ኦልሞስት ሁሉም ትምህርት ቤቶች በሚባል ደረጃ በከተማችን ትምህርት እየተጀመረ ነው ያለው። ለዚህ ደግሞ አጠቃላይ ማህበረሰቡም በከተማ ውስጥ ትምህርት ሰላማዊ በሆነ መንገድ መማር ማስተማሩ ባለፈው ዓመትም በጥሩ ሁኔታ ነው የተጠናቀቀው። ያንኑ በዚህ ዓመትም ለማስቀጠል ዛሬ በሚጀምርበት ቀን ተማሪው ዝግጁ ሆኖ በዚህ ልክ ወደ ትምህርት ቤት መጥቷል። ወላጅም ያው በጉጉት ሲጠበቅ ስለነበረ ትምህርት ቤቶችን በመጠገን በማደስ የወንበርና ሌሎች ጉዳዮችን ሲያስተካክል ነው የቆየው። ስለዚህ የቅድመ ዝግጅት ተጠናቆ ዛሬ ላይ ሁሉም ትምህርት ቤቶች ክፍት ሆነው ተማሪዎችም ወደ ትምህርት ቤት እየመጡ ክላስ እየጀመሩ ያለበት ሁኔታ ነው ያለ። በባህር ዳር ከተማ 190 የግልና የመንግስት ትምህርት ቤቶች መኖራቸውም ተገልጿል። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃ ሊያጋሩን በአማራ ክልል ትምህርት ቢሮ የህዝብ ግንኙነት ኃላፊ ጌታቸው ቢያዝን ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ነው የሚገኙት። ጤና ይስጥልን አቶ ጌታቸው፣ እንደምን ውለዋል? እንግዲህ ቀደም ሲልም በዜናው በጥቂቱ ተመልክተናል። እንደው እንደ መንደርደሪያ እንዲሆነን አጠቃላይ በክልሉ ያለው በተለይ የትምህርት የምዝገባ ሂደትና የትምህርት አጀማመር ምን ይመስላል የሚለውን እስኪ መነሻ እናደርግ የክልሉን አጠቃላይ። እሺ፣ እኔም አመሰግናለሁ። የአማራ ክልል የ2017 የትምህርት ዘመን አጠቃላይ የተማሪ ምዝገባና የትምህርት አጀማመሩ ምን ይመስላል የሚለው ቅድምም እንደተገለጸው የዘንድሮ የ2017 የትምህርት ዘመን የትምህርት አጀማመር በተለይ እኛም በትምህርት ቤቶች ተዘዋውረን ለማየት ጥረት አድርገናል። በጣም ደስ የሚል በጣም ጥሩ ሁኔታ እንዳለ መገንዘብ ችለናል። በዞኑ በብዙ ትምህርት ቤቶች ትናንትና መማር ማስተማሩም በደመቀ ሁኔታ ተጀምሯል። መጀመርም ብቻ ሳይሆን ትምህርት ቤቶች ለዚህ አስፈላጊውን ቅድመ ዝግጅት አድርገው መምህራንን መድበው
ክፍሎችን ጽዱና ማራኪ አድርገው መማር ማስተማሩን ለመጀመር ጥረት እንዳደረጉ አስተውለናል። ያን ብቻ ሳይሆን ነባር ተማሪዎች አዲስ ተማሪዎችን እንኳን ደህና መጣችሁ ብለው ችቦ ለኩሰው መማር ማስተማሩ የተጀመረበት ቀን እንደሆነ እኛም ታዝበናል። በመልከታችን ብቻም አይደለም የትምህርት መንፈስ አጀማመሩ ተማሪዎች ረፍት ላይ የቆዩ እንደመሆናቸው መጠን የዴዋን ክላሷን በልዩ ሁኔታ ትምህርት ሲጀምሩ መታዘብ ይችላል እና እንዳጠቃላይ በክልሉ በሁሉም ዞኖች በትናንትናው ዕለት ዴዋን ክላሷን የተጀመረበት ዕለት እንደሆነ የከሰበሰብነው መረጃ መታዘብ ይችላል። አጠቃላይ ትምህርት ለማስጀመር ነርንባቸው በርካታ ርቀቶች አሉ። ትምህርት በአማራ ክልል ትምህርት ከየት ወዴት በሚል ሰነድ አዘጋጅተን በተለይ የትምህርት ላይ በክልሉ ትምህርት ላይ የገጠሙት ስትራቴጂካዊ ጉዳዮች ምንድናቸው? ክልሉ ላይ የገጠሙት ወቅታዊ ችግሮች ደግሞ ምንድናቸው የሚለውን በክልል ደረጃ ሰነድ ተዘጋጅቶ የትምህርት ለትውልድ ንቅናቄ መድረክ በክልል አካሄደን ከትምህርት ባለድርሻ አካላት ጋር ውይይት አድርገን ነው ወደ ስራ የገባ ነው። በክረምት ደግሞ የትምህርት ቤቶችን መሰረተ ልማት በመቀየር ረገድ ደግሞ የሚሰሩ ስራዎች ለይተን ወደ ስራ በመግባታችን እነሆ ትናንትና የዴዋን ክላሷን ትምህርት ማስጀመር ችለናል። በዚህ ረገድ ያጋጠመው ችግር ምንድን ነው? እንደ በፊቱ ከትሬንድ ያለመላቀቅ ተማሪዎች የተማሪ ምዝገባ ሌት ይሆናል፣ ዘግይቶ የመምጣት ትሬንድ እንዳለ እሱን ታዝበናል። የተመዘገቡ ሁሉም ተማሪዎች በትምህርት ቀን ያለመገኘት ሁኔታ እንዳለ እሱን አይተናል። ሌላው አቤት አቶ ጌታቸው እንግዲህ ከዚህ ጋር አያይዘው በተለይ አንደኛው ተማሪዎች እንግዲህ ቀደም ሊዘገዩባቸው የሚችሉ ነጥቦች እያነሱ ነበርና የሰላሙም ጉዳይ አንደኛው ይኖራል። ለምሳሌ የባህር ዳርን ብናይ ከዚህ በኋላ የሚመዘገቡ ተማሪዎች ሊኖሩ ይችላሉ ተብሎ ይታሰባልና በተለይ የሰላምና የጸጥታ ሁኔታውን አንድ ላይ አያይዘው ተማሪዎች ወደ ትምህርት ገበታቸው በሰላማዊ መንገድ እንዲማሩና ትምህርታቸው እንዲከታተሉ ምን እየተሰራ ነው የሚለውን አጠር አድርገው ይመልሱልን። ዋናው ነጥብ እሱ ነው። በተለይ ከተለዩ ችግሮች አንደኛው ስትራቴጂካዊና ወቅታዊ ችግሮች ያልናቸው፣ ወቅታዊ ችግሮች ክልሉ ከገጠመው ችግር አኳያ ተማሪዎች ሌቱ ነው የመመዝገብና ወደ ትምህርት ቤት ያለመምጣት ችግር እንዳለ እሱን አስተውለናል። በዚህ ረገድ በቀጣይ በተለይ የክልሉ ትምህርት የማይመለከተው ባለድርሻ አካላት የለም፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ምሁራን የክልሉ ትምህርት የሚመለከተው ትምህርት ለትውልድ ብለን ቀደም ብለን መድረክ እንደፈጠር ነው ሁሉ እነዚህ አካላት ትምህርትን በመደገፍ ተማሪዎች ወደ ትምህርት ቤት መጥተው እንዲመዘገቡ በማድረግ ረገድ መማር ማስተማሩ እንዲቀጥል በማድረግ ረገድ ኃላፊነታቸውን እንዲወጡ ስራ እየሰራን ነው። በዚህ ረገድ ዞኖች፣ ወረዳዎች እንዲሁም ቀበሌዎች የትምህርት መዋቅሩና የትምህርት አመራሩ እንዲሁም ባለድርሻ አካላት ተማሪዎች ወደ ትምህርት ቤት ወጥተው እንዲመዘገቡ በማድረግ ረገድ ኃላፊነታቸውን እንዲወጡ እየሰራን ያለ ነው። መልካም። አቶ ጌታቸው ለሰጡን ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት።